ሰላም ጤና ይስጥልኝ። እንደምናላችሁ በያላችሁበት ሰላማችሁ ይብዛ። ዛሬም እንደ ሁልጊዜው በጣም ቆንጆ ለመስራትም ቀላል የሆነ በቀይ ጤፍ ምርጥ አነባበሮ ጋግሬ ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። ስድስት ኩባያ የመስቀል ጤፍ እየነፋው ወደ ማቦካበት እቃ ውስጥ አደርጋለሁ። አንድ የሻይ ማንኪያ የአብሽ ዱቄት። አብሹን አምሼ ፈጭቼ ያዘጋጀሁት ነው። ሊጡን ከማብኳታችን በፊት አብሹን ከጤፉ ጋር እንዲዋሃድ በደንብ እናቀላቅለዋለን። አብሹንና ዱቄቱን በደንብ አቀላቅያቸዋለሁ። አንድ ኩባያ የጤፍ እርሾ አስገብቼ በማሽን ነው ማቦካው። በእጃችንም ቢሆን ማብኳት እንችላለን። የማቦካበትን ማሽን እንደዚህ ካስተካከልኩት በኋላ 2 ከግማሽ ኩባያ ለብ ያለ ውሃ አስገብቼ አቦከዋለሁ። በመሃል ተጨማሪ 2 ከግማሽ ኩባያ ለብ ያለ ውሃ አስገብቼ አኩቸዋለሁ። ሊጡን እንደምታዩት አሁንም ወፈር ያለ ነው። ከስር ዱቄቱ ልጥፍ ስለሚል በስፓችላ ወይም በማማሰያ ከስር ገብተን እያገላበጥን እናዋህዳቸዋለን። ተጨማሪ 1 ከግማሽ ኩባያ ለብ ያለ ውሃ አስገብቼ ቀጠን አድርጌ አቦከዋለሁ። ሊጡን ለአነባበሮ መጋገር እንዲመቸኝ አድርጌ ቀጠን አድርጌ ነው ማቦካው። አንዴ ካቀጠንኩና ካቦካሁት በኋላ ምንም አይነት ውሃ ስለማላስገባ እዚሁ አስተካክዬ ነው ማቦካው። በአጠቃላይ ለ6 ኩባያ የጤፍ ዱቄት 6 ከግማሽ ኩባያ ለብ ያለ ውሃ ነው የተጠቀምኩት። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮመንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ሊጡን በዚህ መልኩ በጣም የሚያልፈረ በጣም የሚያልቀጠነ ላነባበሮ ቆንጆ ቅጥነት ያለው አድርጌ አኩቻ አዘጋጅቻለሁ። ሊጡን ክድን ግጥም አድርጎ በሚከደን ቃል ገለብጣለሁ። እኛ ጋሁ ማታ ነው፣ በነጋታው ጧት እጋግረዋለሁ። አነባበሮ አፍለኛ ስለሆነ የሚጋገረው ሊጡን ጧት አኩተን ከ6 ወይም ከ8 ሰዓት በኋላ መጋገርም እንችላለን። ሊጡ በነጋታው ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። የሊጡ ሙፍረት ለአነባበሩ በቂ ነው። ወደ መጋገሩ ሄዳለሁ። ባዘጋጀሁት ሊጥ 3 አነባበሮችን ነው መጋገረው። ምጣድ እስኪሞቅልኝ ድረስ በርበሬና ቀቤ በጥብጫ አዘጋጃለሁ። የበርበሬውንና የቀቤውን መጠን እናንተ እንደምርጫችሁ አድርጉት። እኔ በዚህ መልኩ በጥብጫ አዘጋጅቻለሁ። በርበሬውንና ቀቤውን አንድ ላይ በጥብጫ አዘጋጅቻቸዋለሁ። አነባበሩን እንደመጋገሩ ሄዳለሁ። ከጎን ምጣድ አሞቅ ያዘጋጅቻለሁ። የመጀመሪያውን አነባበሩ ጋግረዋለሁ። ያነባበሩ አይን ቆንጆ ነው የሆነው። እንደዚህ አይኑ ተለቅ ተለቅ ሲል በውስጡ ቀቤውንና በርበሬውን ስለሚይዝ በጣም ቆንጆ ነው የሚሆነው። ሁለተኛውን አነባበሩ አስፍቼ ትንሽ አይን እስኪያወጣና ሊጡም ትንሽ መጠጥ እስኪል ጠብቄ መጀመሪያ አበሰልኩትን አነባበሩ ከላይ ደርብበትና ከድኛ አበስለዋለሁ። ሁለቱ አነባበሮች በስለዋል። እነሱን አውጥቼ ሶስተኛውን አሰፋና እሱም ሊጡ ትንሽ አይን እስኪያወጣና ሊጡም መጠጥ እስኪል ጠብቄ ሁለቱን አነባበሮች ደግሞ ከላይ አስቀምጥና አንድ ላይ አበስላቸዋለሁ። ሶስቱንም አነባበሮች አንዱን ባንዱ ላይ ደርቤ አብስዬ ጨርሻለሁ። አነባበሩ እዛው መጣዱ ላይ እንዳለ ሳይቀዘቅዝ ያዘጋጀሁትን የቀቤና የበርበሬ ውህድ ሙሉ ለሙሉ ቀብቼ ከመጣዳው አወጣዋለሁ።
በጣም ቆንጆ ተበልቶ የማይጠገብ በሻይ በቡና ምርጥ አንባበሮን ያዘጋጀሁት ሰርታችሁ ሞክሩት። ምርጥ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።